ኢትዮጵያም ሌላ ሀገር ሆናለች ግብጽንም እንደፈለገች ትረግጣታለች ሲል ዘ ኢኮኖሚስት አዲስ መረጃ አውጥቷል። በሌላ መረጃችን የአዲስ አበባም የኮንዶሚኒየም ጉድ ቢጎተት አላልቅ ብሏል። ዛሬ በወጣው መግለጫ 50 ቢሊዮን ብር ይወጣባቸው እያንዳንዳቸው 30 ቤቶች የሚይዙ 28 ህንጻዎች ጠፍቷል ተብሏል። ዝርዝር መረጃውን አጠናቅረን ይዘናል። ስለሱም ዝርዝር መረጃ ይዘናል። አብራችሁን ቆዩም። ሀገሪቱም በአፈጣጠሯም ሀብታም ብትሆንም ለዘመናት የዘለቁት የእርስ በርስ ግጭቶች ጠፍረው ዳዲስ ያስብሏት ኑሯል። እንግሊዝ ቢመጣም አለው መመለሻም፣ ጣሊያንም ቢመጣም አለው መመለሻም፣ ግብጽ ቱርክ ቢመጣም አለው መመለሻም፣ እኛን የቸገረን አበሻ ላበሻ እንደተባለው የውጭ ጠላቶቿን አፈር ከደም የምታስግጠው የጀግኖች ሀገር እርስ በርስ ሲሆን 100 ዓመት እንዳትነሳውም ትወድቃለች። ይህ ነገር ዛሬም አለመቆሙ ዜጎቿን የሚያንገበግበው ነው ዘልቋል። ዘኢኮኖሚክስ መጽሔት የግድቡን ጥቅም ዘርዝሯል። ግድቡም ለኢትዮጵያ ብርሃን ነው፣ ጨለማውን ይገፍላቸዋል። እሳት ነው፣ አብሰሎ ይበሉበታል። ዝናብ ነው፣ አርሶ ይዘሩበታል። የሚደነፋም ወሳጅ ጎርፍ ሲመጣም ይከላከልላቸዋል። ደጀናቸው ነው ሲል ገልጾታል። መጽሔቱ ይቀጥላል። ፕሮጀክቱም በሰሜን ምስራቅ አፍሪካ የግጭት ምንጭ ሆኖ ለ10 ዓመታት ዘልቋል። በኢትዮጵያም በሱዳንና በግብጽ መካከልም የማይታረቅ የጸብ ምክንያት ሆኗል። ኢትዮጵያም ጥቅሙን ቀድማ ስላሰላች የምትመለስ አይነት አይደለችም። በግድቡ ምክንያት ኢትዮጵያም በፍጥነት የምስራቅ አፍሪካውን ቀጠና በኢኮኖሚ ይዛው ትመነደጋለች፣ ግብጽንም በጉዩ አሰር ተቀብራታለች ይላል ዘገባው። ከሶስቱም ሀገሮች የተጣጣጡት ተደራራሪዎች መስማማት ካልቻሉም የግድቡን ግንባታም ኢትዮጵያም እንዴት ልታስቀጥለው አስባለች? የግብጽ መንግስትስ ግድቡን ያፈነዳው ይሆን? የግድቡ ዝግብ ወደ የትኛው እርምጃም ሊያመራ ይችላል በማለት መጽሔቱም ጥያቄ ያነሳል። ግብጽ ግድቡን ከአባይ የማገኘውን ውሃ ያግድብኝና ደርቄም እቀራለሁ በሚል ፍርሃት ተጨንቃለች። ከግብጽ 115 ሚሊዮን ህዝብ ውስጥ 95% የሚጠቀመው ውሃ ከአባይ የሚጨለፈውን እንደሆነ ዘገባው አንስቷል። ከዚህ ቀደም ቦንዙ ላይ የተገነቡት ግድቦች ግብጽ ለርሻ የሚያገለግላትን ደለል ቀንሶባታል በማለት ታላቁ ግድብ ሲጠናቀቅ ምን ያህል ጉዳት ሊያደርስ እንደሚችል ያሰላል። እንደ አውሮፓውያን አቆጣጠር በ1929 እና በ1959 ተደረገ የተባለውን ስምምነት መጽሔቱም አስታውሷል። ስምምነቱም እጅግ ብዙ አስቂኝ ነገሮችን አካቷል። ስምምነቱም ኢትዮጵያም እንዳልነበረችበት የሚያረጋግጥ ነው። እሷም የለውበትም አይመለከተኝም ማለቷም የሚታወቅ ነው። ስምምነቱም ሱዳንና ግብጽ ውሃውን ሙሉ በሙሉ በብቸኝነት መጠቀም እንደሚችሉ ያረጋግጣል። ይህ እንግዲህ አንተም ወይም አንቺ ጋገርሹን እንጀራም ጎረቤቶችም ሳያማክሩም ብቻቸውን ለመብላት ሲስማሙ እንደማለት ነው። ራስህ በጋገርከው እንጀራም ስጠኝ ተብለም ትለመናለህ እንጂ እንዴት ሳትጠየቅ እንጀራህን ትነጠቃለህ? ይህንን ሲያደርጉ ያየም ዝም ካልክ ምኑን ኖርከው? ይህ ብቻ አይደለም። እንደዛ ኢኮኖሚ ዘገባ ከሆነ ግብጽ ሳትፈቅድ በኋላ ምንም አይነት ግድብም ሆነ ሌላ ነገር መገንባት እንደማይቻል ስምምነቱም ያረጋግጣል። መጽሔቱም ኢትዮጵያም ይህንን ስምምነት አትቀበለውም፣ እውቅናም አትሰጠውም ብሏል። ግድቡም በተፋሰሱ ሀገራት መካከል ምን ሊያመጣ እንደሚችል እርግጠኛ ሆኖ መናገር አይቻልም የሚለው መጽሔቱም አንዳንድ ጥናቶች ግብጽ ሁሉንም ትታም ኢትዮጵያም ግድቡን የምትሞላበትን ጊዜ እንድታራዘም ብትማጸን ይሻላል በማለት ይመክራሉ ብሏል። ኢትዮጵያም ግብጽ ከምትለው ጊዜ በላይ ዘግይታም እንደምትሞላም አስታውቃለች ሲልም አክሏል። ያም ሆነ ይህ የህዳሴው ግድብ ኢትዮጵያም ግብጽን እንድትቆጣጠር ያደርጋታል ሲል መጽሔቱ ያረጋግጣል። ከሁሉም በፊት ግብጽ ግድቡ ከመሞላቱ በፊት አንድ ኢትዮጵያን አሳሪም ህጋዊ ስምምነት ላይ እንዲደረስ ትፈልጋለች። በተለይ ድርቅ በሆነ ወቅትም ኢትዮጵያ ውሃ እንድትለቅ የሚያስገድድ ስምምነትም አጥብቃም ትፈልጋለች ሲል ገልጿል። ኢትዮጵያ በበኩሏም በመመሪያው መሰረት እንቀሳቀሳለሁ እንጂ ምንም አይነት አስገዳጅ ስምምነት ውስጥ አልገባም ብላለች። እስከ ቅርብ ጊዜ ድረስም ሱዳን ከኢትዮጵያ ጎን ነበረች። ከጥቅምት መጨረሻ ጀምራ ግን በድንገት አቅጣጫዋን ቀየረች ሲል የሱዳንንም ክደት አንስቷል። ኢትዮጵያም ካለምንም ቀድመ ሁኔታ ሱዳን የምትፈልገውን ውሃ መጠን እንደምትለቅላት ቃል ብትገባላት ሱዳን ግን የምትለቀውም ከፍተኛ መጠን ያለው ውሃም ከህዳሴው ግድብ በመጠን በ10 እጥፍ የሚያንሰውን የሮዛሪ ግድቤን ያወድምብኛል በማለት ጸቤለሽ በዳቦ አይነት ተቃውማለች ብሏል። ግብጽ ሽንፈቷን በጸጋ ለመቀበል ዝግጁ ሆነች አትመስልም የሚለው ዘገባው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያም ከጎረቤት ሀገሮች ጋር ጥሩ ግንኙነት እንዲኖራት ለአስጨራሽ ትግል እያደረጉ ይገኛሉ። ይህ ደግሞ ሽንፈቷን ባትፈልገውም እንድትጎነጨው ያደርጋታል ብሏል። መጽሔቱም የአፍሪካ ህብረት ድርድሩን ለማስኬድ ደፋ ቀና እያለ ነው። አሜሪካም ባለፈው መስከረም ኢትዮጵያም አንድ ስምምነት ላይ ደርስ በማለትም እርዳታዋን ማቆሟን አስታውሳም ዓለም አቀፋዊ ተጽዕኖዎች ስምምነት ላይ እንዲደረሱ ወሳኝ ሚና ቢኖራቸውም ግን ደግሞ ምንም አይነት ስምምነት ላይ ይደረሳል ተብሎም አይጠበቅም ሲል ደምድሟል። በአዲስ አበባ ከተማ ለተገነቡ የጋራ መኖሪያ ቤቶች ወጪ ሆኗል የተባለው 53 ቢሊዮን ብር ምን ላይ ወጪ እንደሆነ እንደማይታወቅ ተገለጸ። አዲስ አበባ ላይ በ2000 እና 3000 ደሞዝ የሚኖር ሺህ ማህበረሰብ ባለበት ሀገር ጠግቦ ከሚያድረው ቀምሶ የሚያድረው ዜጋም በሚበዛበት ሀገር ይህን ሰቅጣጭ ጉድ መስማት እድለቢስነት ነው። ይህን ጉድ ያወጣው ከኮተቤ ሜትሮፖሊታን ዩኒቨርሲቲ የተውጣጣው የባለሙያዎች ቡድን ነው። ይህ መረጃ ይፋ የሆነው በከንቲባ ጽሕፈት ቤት ከሰሞኑ ከወጣው መግለጫ ሌላ ነው። አጥኚ ቡድኑ ከሰሞኑ የአዲስ አበባ የኮንዶሚኒየም ነገር ለመንገር የማይመቸው እጅግ አስደንጋጭ ጉዶች አሉ ሲል አስታውቆ ነበር። ልብ በሉም የገንዘብ ሌላ ይዳሰውን ግድብ ለመገንባት ከ60% በላይውን ይሸፍናል ያለው ይመስልሻል ተበልተሻል ቀሻል ማለት ይሄው ነው። ይህንን ጉድ ለማወቅ 4 ወር ፈጅቶብኛል ይላል ቡድኑ። በጥናት ውጤቱ መሰረት ለጋራ መኖሪያ ቤት ግንባታ ወጪውናል የተባለም 53 ቢሊዮን ብር አለመወራረዱን አለያም የውጪው ሰነድ አለመገኘቱን ዶክተር ቱሉ ቶላም የቡድኑ መሪም ተናግሯል። ምክትል ከንቲባም አዳነች አበበም በአጠቃላይ በአዲስ አበባ 13,389,955 ካሬ ወይንም 1338 ሄክታር መሬት በህገወጥ መያዙን አስታውቋል። ከዚህ በተጨማሪም 322 ግንባታቸው ያለቀና ያላለቀ ህንጻዎች ባለቤት አልባ ሆነው መገኘታቸውንና 14641 መኖሪያና ለንግድ የተከራዩ የቀበሌ ቤቶችን ያላግባብና በህገወጥ ይዞታነት የሚገኙ መሆናቸውን አስታውቋል። መንግስት ከጋራ መኖሪያ ቤቶች ጋር ተያይዞ ያለውን ውስብስብ ችግር ለመለየት በገለልተኛ አካል ጥናት እንዲካሄድ ሲወስን ኮተቤም ሜትሮፖሊታን ዩኒቨርሲቲ መመረጡን ዶክተር ቱሉ ይናገራሉ። ከ4 ወራት በላይ የፈጀው ጥናት ከ1996-97 ጀምሮ የተገነቡ የጋራ መኖሪያ ቤቶችን ተመልክቷል። ይህ የአጥኚ ቡድን በከተማው የተገነቡት የጋራ መኖሪያ ቤቶች ግንባታና ለተጠቃሚዎች ተላልፎ ከሚሰጡበት ሂደት በተጨማሪ ለግንባታ የተደረገውን ወጪና በመሬት ላይ ያለውን የግንባታ ሂደት ደረጃ መርምሯል። ባካሄድነው ጥናት እንዳረጋገጥ ነው ለጋራ መኖሪያ ቤቶች ግንባታ ወጪ ተደርጓል የተባለ 53 ቢሊዮን ብር ለምን ወጪ እንደተደረገ የሚያሳይ ሰነድ የለም። የፌደራል ኦዲተሮችም ሰነዳቸው ኦዲት ሊደረግ አይችልም ብለው ተተውታል። ታስቦበት ማረጋገጫ እንዲጠፋም ተደርጓል ብሏል አጥኚ ቡድኑ። እንደ የጥናት ቡድኑ መሪ ከሆነ እያንዳንዳቸው እስከ 30 ቤቶች ሊይዙ የሚችሉ 28 ህንጻዎች ወይንም ብሎኮች ሳይገነቡ ቀርተዋል። እነዚህ ያልተገነቡ ህንጻዎች ለመገንባት ከተቋራጭ ጋር ስምምነት ተደርሶ ነበር። እነዚህ ቤቶች ለምን ሳይገነቡ እንደቀሩ የቤቶች ልማት ኮርፖሬሽን ወይንም የኮርፖሬሽኑ ቦርድ የያዘው ቃለ ጉባኤ የለም። ክፍያ መፈጸሙን ወይም አለመፈጸሙን የሚያሳይ ሰነድ ጠፍቷል። ይህ የሚያመለክተው ክፍያ ሳይፈጸም እንደቀረ ነው። ዶክተር ቱሉ ከዚህ ቀደም በአዲስ ከተማ ልደታና አቃቂ ቃሊቲ ክፍለ ከተሞች 99 ህንጻዎች ጠፍቷል ተብሎ ለህዝብ ተወካዮች ምክር ቤት መገለጹን አስታውሰው ይህንን በተመለከተ የፌደራል ኦዲተሮች ከ2008 ጀምሮ የኦዲት ስራ ሲሰሩ ቢቆዩም የተገኘ ውጤት አለመኖሩን በጥናታችን አረጋግጠናል ይላሉ። ወጪ ተደርጎ ሰነድ አልተገኘለትም የተባለው 53 ቢሊዮን ብር ግንባታቸው እንዲፈጸሙ ከስምምነት የተደረሰባቸውን እንጂ በተጨባጭ መሬት ላይ ግንባታቸው ያልተፈጸሙ ቤቶች ድምር ሊሆን እንደሚችል ይገልጻሉ። ዶክተር ቱሉ በአገሪቱ ከፍተኛ ምዝበራ ከተፈጸመባቸው ፕሮጀክቶች መካከል አንዱ የአዲስ አበባ ከተማ የጋራ ቤቶች ግንባታ መሆኑን ከዚህም የጥናት ውጤት መረዳታቸውን ይገልጻሉ። የተገነባው ቤት ሰነድ የለውም፣ ለተጠቃሚም ተላልፎ ተሰጥቷል ሲባል እንዴት ተላልፎ እንደተሰጠም አይታወቅም። አንዳንዱ ቤት የባለቤትነት ሰነድ አለው፣ የባንክ ሰነድ ደግሞ የለውም። እንደዚህ አይነት ውስብስብ ነገሮች ምዝበራ መፈጸሙን የሚያመለክቱ ናቸው። ከፍተኛ ሌብነት የተፈጸመበት ቦታ ነው ብሏል።